ሰላም እንዴት ናችሁ? ደህና ናችሁ? በድጋሚ መጥቻለሁ። ዛሬ ላሳያችሁ የመጣሁት እዚህ ጋር እንደምትመለከቱት የተለያየ ጣፋጭ ነገር ለመስራት ነው። ምንድነው እሱ ደግሞ ቴራሚሶ በቤታችን በቀላሉ እንዴት አድርገን እንደምናዘጋጀው ነው። ለሱ የሚያስፈልገን ግብአቶች ደግሞ እዚህ ጋር እንደምትመለከቱት ሁሉን ነገር አዘጋጅቻለሁኝ። 6 እንቁላል አለኝ። 1 ከግማሽ እዚህ ጋር እንደምትመለከቱት 1 ከግማሽ ስኳር፣ እዚህ ጋር እንደምትመለከቱት 1 ቫኒላ አለኝ። ይሄ ቫኒላ ኤክስትራ ነው። ይሄኛው ደግሞ 1 የሻይ ማንኪያ እናደርጋለን። እዚህ ጋር ደግሞ ቡና እስፕሬሶ፣ እሱም አፍልቼ አቀዝቅዤ እዚህ ጋር አድርጌዋለሁኝ። እዚህ ጋር ደግሞ ምን ያስፈልገናል? ከደብል ክሬም ክሬም ለመስራት ደግሞ ደብል ክሬም ያስፈልገናል። 400 ግራም ክሬም። እዚህ ጋር ደግሞ ማስካራፖን ያስፈልገናል። ይሄኛው 400 ግራም ነው የሚያስፈልገን። ይሄኛው እንደምትመለከቱት እዚህ ጋር 250 ነው። አሁን ለዚህ 150 እንጨምርበታለን። ሌላ አዘጋጅቻለሁ። እዚህ ጋር ከዚህ ቀንሳለሁ ማለት ነው። ይሄኛውም እንደምትመለከቱት ትንሹ ትልቁም አለ የሚሸጥ 300 ሚሊ ይላል። 400 ነው የሚያስፈልገን። አሁን እዚህ ጋር ደግሞ እንደምትመለከቱት ይሄኛው ትራፍል ስፖንጅ አለ ፊንገሩ። ይሄ ሬዲው ነው። ይሄንን አርጌ ወደ አሰራሩ እንሄዳለን። ውሃ አፍልቼ አስቀምጫለሁ። አሁን ወደ አሰራሩ ይፈላ ውሃ ላይ አሁን እንቁላላችን እዚህ ጋር እናደርገዋለን። ይሄን ስኳር እንቁላሌ ላይ ጨምሬያለሁኝ። እዚህ ጋር የቡና ነው እናወጣዋለን ማለት ነው። ከዛ ምን አደርጋለሁኝ? እንደዚህ አድርገን እንግዲህ መምታት ነው። ተመልካቾች እዚህ ጋር እንደምታውቁ ቆንጆ ሆኖልናል። ይሄኛው እሳት ላይ ያው ውሃው እየፈላ ነው። ይሄኛው በደንብ አድርጎ እየበሰለ ነው። ይሄኛው እሳት ላይ አሁን ለ10-15 ደቂቃ እንደዚህ አድርገን እናቆየዋለን። ቆንጆ ሆኖ እንዲዋሃድልን ያውላችሁ እንደምታዩት በጣም ተዋህዷል። ያው እዚህ ጋር የሚቀጥለውን ደግሞ አብረን እናያለን። እሺ ተመልካቾቼ ያውላችሁ ክሬማችን እንግዲህ ይሄኛው እንቁላሉና ስኳሩ ይሄን መስሎልናል። አሁን ምንድነው ቀጣይ ማስገባው ግብአት ምንድነው? ይሄ ያሳየኋችሁ ማስካራፖን ክሬሙ ማለት ነው። እንደዚህ አድርገን እንደገና እንመታዋለን። ይሄው እዚህ ጋር 1 ማንኪያ ቫኒላ ያልኳችሁ ቫኒላ ይሄን ደግሞ እናረጋጌ እንደገና ይሄ ከወረደ በኋላ ከቀዘቀዘ በኋላ ነው ክሬሙን የምናስገባው። ከዛ እንደዚህ አድርገን ተመልካቾቼ አሁን በጣም ቆንጆ ነው። እንግዲህ ሁሉ
ነገር ሬዲ ሆኖልኛል። ክሬም እንደምታዩት የኛው ክሬማችን እንቁላሉ፣ ስኳር ሁሉንም አደባልቄ ክሬም እንግዲህ ይሄን መስሎልኛል። በጣም ቆንጆ ሆኗል። አሁን ወደ ሌላ ስራው እንገባለን። በዚህ አጋጣሚ ለዚህ ቪዲዮ አዲስ የሆናችሁ እንኳን በደህና መጣችሁ። ቪዲዮዬ አዳዲስ ስራዎች ይዤ እመጣለሁ ብዬ አስባለሁኝ እና የኔ ቻናል ተከታታይ እንድትሆኑ በትህትና ጠይቃለሁ። ቻናሌን ሰብስክራይብ አድርጉ፣ ላይክ አድርጉ፣ ሼር አድርጉ ለሌሎች እንዲደርሳቸው። አመሰግናለሁ። ስራችን ላይ በንኒድ ይሄኛውን ኮፊ ላይ እንደዚህ እያደረግን ቶሎ ብለን ስፖንጁን እንዲህ እያደረግን አንድ በአንድ እንደረድረዋለን ማለት ነው። ተመልካቾቼ ለዛሬ ያዘጋጀውላችሁ እንግዲህ ይሄን ይመስላል። አሁን ይሄኛውን ምን እናደርገዋለን? ከድነን ወይ ለ24 ሰዓት ወይ 12 ሰዓት እንደፈለጋችሁ ፍሪጅ ላይ ነው የምናስቀምጠው ማለት ነው። ከዛ በኋላ ምን እንደሚመስል ደግሞ አብረን እናየዋለን። ከኔ ጋር እንቀምሰዋለን ማለት ነው። በሰላም እደሩልኝ። ተመልካቾቼ ከ12 ሰዓት በኋላ ተገናኝተናል። ቴራሚሳችን ምን መስሎልናል? እስኪ አብረን እንየው። ዋው ያው ቆንጆ ነው። በደንብ አድርጎ ጠጥቶ ተመልካቾቼ ይሄው እዚህ ጋር እንደምትመለከቱት በጣም ቆንጆ ቴራሚሱ ሰርቻለሁኝ። እንደዚህ ሰርታችሁ ሞክሩት። ይኸውላችሁ ይሄን ቆርጬ ያዘጋጀሁት ነገር ያሳይቻችኋለሁ ምን እንደመሰለልን። እስኪ አብረን እንየው። ይኸውላችሁ ዋው እንዴት እንደሚጣፍጥ እንግዲህ ልጆቼ በጣም ነው የሚወዱት። ይሄንን ሰርታችሁ ሞክሩት፣ ተወዱታላችሁ። አብረን እንቅመሰው፣ እንብላ። በጣም ነው የሚጣፍጠው፣ በጣም ይጣፍጣል። እንግዲህ አብራችሁን ብትሆኑ አብረን በላው ነበረ። እንግዲህ ወላችሁ ሁለት ይልከም ለእናንተ ስል አንድ ለኔ አንድ ለእናንተ። አመሰግናለሁ። ቪዲዮዬን ከዚህ በኋላ ሌላ አይነትም የተለያየ አይነት ስራ ሰራለሁ። እንግዲህ ቪዲዮን ከወደዳችሁትም ሰብስክራይብ፣ ላይክ፣ ሼር አድርጉ። አመሰግናለሁ። ለዛሬው ሰላም ቆዩልኝ። ቻው።